قلت عرب يكاتيت أرات كأن ولت شيء أسر أرات ما تمرت يشجر تامس ليه يمرزات نكراتشن إنه تجمرة يتولد داتشو يشجر تامس بيت سبوتش دمنا لاتشو أكبر تسلم تاتشن ناس كدمنا ل يقلتوي يمرزات نكراتشن وقت يقول داتشن دمي كتلو يسق أني أشوال بقلتو بمرزات نكراتشن من أنا ساتشو قول داتش تكتاتشن أشوا كسمونو بولك أتقدي من تفترة بقت أنا يتسمرو يسمين مرابز وأنا أزاجونوت جنرال قتاتشو قدينا كستون لما قنانيا بزوان تناقروال هوات بركاتا تاتاكوشن أسمرتو بتر بميبالو የወልቃይት ጠገዴ ተከዛ አካባቢ የጦር አለቆች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሳምንት በፊት ከተናገሩት ክስተት በኋላ ምን ተፈጠረ? በመረጃ ጥንቅራችን ይምንዳስ ይሆናል። እዚሁ በወልቃይት ጠገዴ ሁመራ አካባቢ ከኢትዮጵያ ጋር የምትዋሰነው ኤርትራ ሁለት የተለያዩ ጉዳዮች ከሰሞኑ ስሟት እየያዘው እየተነሳ ይገኛል። ጀመራ ጉዳይ የኤርትራ የጦር ሥራዊት ወታደራዊ ድሮኖችን ለመጠቀም የሚያስችለውን ዝግጅት አጠናቋል የተባለው መረጃ ነው። ሌላኛ ጉዳይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የአንድ ከፍተኛ የጦር ጀነራል መኮንናቸውን አባረዋል የሚል መረጃ ነው። ጀነራሉ እውን በፕሬዝዳንት ኢሳያስ አፈወርቂ ተባረዋል ወይ? በመረጃ ጥንቅራችን የምንዳስ ጉዳይ ነው። እንደተለመደው እንደተሰሙን የሸገርታ ምስል ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር እንድታደርጉ የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን አመራን። በቅድሚያ ከሰሞኑ በወልቃይት ጠገዴ የተፈጠረው ምንድነው? የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የዛሬ ሳምንት በሁመራ ከተማ በመገኘት የምራብ ኮሪደር እስከ መጨረሻው የደም ጠብታችን ድረስ የምራብ ኮሪደር ኢትዮጵያን ከግራና ከቀኝ ተደራጅቶ ለማጥፋት በግልጽም በህቡም እየደሉትበት የሚገኝ እጅግ አደገኛ ቀጠና ነው። ዲሲ ባል እስከ መጨረሻው የደም ጠብታችን ድረስ እንዋደቃለን ሲለው አረጋግጠው ነበር። ከዚህ ክስተት በኋላ ስለውልቃይ ጠገዴ የተሰሙ አዳዲስ ጉዳዮች ባይኖርም በቀጠና የተሰማራው የሰሜን ምራብዝ ዋና አዛዥ ጀነራል ጌታቸው ጉድና ግን በወቅታዊ ጉዳይ ዙሪያ ለመገናኛ ብዙሃን አዲስ ጉዳይ ተናግረዋል። የሰሜን ምራብዝ ዋና አዛዥ ጀነራል ጌታቸው ጉድና አሸባሪው የህወሓት ቡድን በሱዳን ድንበር በኩል ከጽንፈኛ ኃይሎች ጋር ትስስር በመፍጠርና በመደራጀት ያደረገውን እንቅስቃሴ በመከላከያ ስርዓትና በስፍራው ከሚገኘው ህዝብ ጋር በመጣመር ማምከን ተችሏል ሲሉ ተናግረዋል። የሽብር ቡድን ብለው የሚጠሩት ህወሓት በግንባር ያደረገ ያለው ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ያሉሽ ጋር ያደረገው ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት ጠገዴ አካባቢ መስተዳደርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን መቻሉን ጀነራሉ ገልጸዋል። ዋና አዛዡ ለዚህ ደግሞ ለአካባቢው አመራርና ህዝብ ምስጋናቸውን አቅርበዋል። ቡድኑ ህወሓት እንኳን ለሌላ ህዝብ ወጥቼበታለሁ ለሚለው ማህበረሰብ የማይበጅ እንደሆነ የገለጹት ጀነራል ጌታቸው ጉድና ቡድኑ በህወሓት ይስበስብ በህይወት እስካለ ድረስ ከጥፋት የማይመለስና ለኩ ያለማ የተፈጠረ በመሆኑ የኔ ጥፋት ላይመለስ እስከ ወዳኛው ማሰናበት ተገቢ እንደሆነም ነው አጽንኦት ሰጥቶ መናገራቸውን የኢትዮጵያ ሀገር መከላከያ ሰራዊት የመገናኛ ብዙሃን ገጽ ያስታወቀው። እስካሁን የተሰሩ ስራዎች በውጤታማነት የተቋጩት ጠንካራ የትብብርና የመደጋገፍ ባህል በመስፈኑ እንደሆነ የገለጹት ጀነራል መኮንን ነው። ከድል ማግስት የታዩ የትንሽነት አባዜዎችን በማኮስመን ትብብራችንን በደነደነ መሰረት ላይ ማስቀመጥ ይጠበቅብናል ብለዋል። እንደ ጀነራል ጌታቸው ጉድና ገለጻ እንደ ሀገር ትልቆች በመሆናችን እይታችንና ተግባራችን በትልልቅ አጀንዳዎች ላይ ማድረግ እንደሚገባ አሳስበዋል ይላል የኢትዮጵያ ሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ባሰፈረው መረጃ። እንደሚታወቀው ህወሓት በወልቃይት ጠገዴ በኩል ኮሪደር አስከፍታል በሚል ከፍተኛ የሆነ የታጣቂዎች ቁጥር በተከዘ ወንዝ አቅራቢያ አስፍሯል በሚል እየተገለጸ ይገኛል። ለዚህም ሲባል የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች ከሰሞኑ በሁመራ ከተማ ተገኝተው ምክክር አድርገዋል፣ ለሰራዊቱም ግዳጆችን ሰጥተዋል። ነገር ግን በሁመራ በኩል ይከፈታል የተባለው የህወሓት ወረራ ሳይጠበቅ በአፋር ክልል በኩል የጅቡቲን የጥቁር አስፓልት ቆጣጠራለሁ በሚል ወረራ መፈጸሙ ምናልባትም ያልተገመተ ክስተት እያስባለ ይገኛል። ወደ ሁለተኛ ጉዳያችን እናመራችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በዚሁ በሁመራ በኩል ከኢትዮጵያ ጋር የምትዋሰን ኤርትራ ከሰሞኑ ሁለት ጉዳዮች ጋር ተያይዞ ስሟ እየተነሳ ነው። የመጀመሪያ ጉዳይ የኤርትራ ጦር ሰራዊት ወታደራዊ ሰው አልባ ድሮኖችን ለመጠቀም የሚያስችላቸውን ወታደራዊ ሰው አልባ አውሮፕላኖችን ወይንም ድሮኖችን ለመጠቀም የሚያስችለውን ስራ እያከናወነ ስለመሆኑ መገለጹ ነው። የተባበሩት አረብ ኤምሬቶች የታጠቁ ድሮኖች በኤርትራ አሰብ ወደብ ላይ መሰረት ወይንም ቤዝ እንዳላት ይነገራል። እነዚህ የክንፋቸው ስፋት 20 ሜትር የሆኑ ቻይና ሰራሽ ዊንግሎንግ የተሰኙ ሰው አልባ አውሮፕላኖች ወይንም ድሮኖች ሲሆኑ በኢትዮጵያ የተለያዩ ውጊያዎች የታዩና ቦምብ እንደዚሁም ሚሳይሎችን የሚተኩሱ ዘመናዊ የጦር መሳሪያ ናቸው ተብሎላቸዋል። እነዚህ ሰው አልባ ድሮኖች በኤርትራ ጦር ሰራዊት አማካኝነት ጥቅም ላይ ሊሆኑ ዝግጅት እየተደረገባቸው እንደሆነ ነው መረጃዎች የሚያሳዩት። በአፍሪካ አምስት ሀገራት ማለትም ኢትዮጵያ፣ ናይጄሪያ፣ አልጄሪያ፣ ግብፅና ደቡብ አፍሪካ እነዚህን ወታደራዊ ሰው አልባ አውሮፕላኖችን ወይንም ድሮኖችን የታጠቁ ሀገራት ናቸው። በዚህ መረጃ መሰረትም አሁን ደግሞ ጎረቤት ሀገር ኤርትራ ሰው አልባ ተዋጊ አውሮፕላኖችን የምትጠቀም አፍሪካዊ ሀገር ልትሆን በዝግጅት ላይ ናት በሚል የተገለጸ ነው። የዛሬ ዓመት ገደማ የኤርትራ ጦር ሰራዊት ስኳድረን የሚሰኝ የድሮን ተኳሽ ቡድን ከተባበሩት አረብ ኤምሬት በማሰልጠን ማደራጀቱ ሲገለጽ ነበር። አስመራ ከድሮን ጋር በተያያዘ ስሟ ተደጋጋሚ የሚነሳበት ሌላኛው ምክንያት በሰሜኑ ጦርነት ህወሓት ከኢትዮጵያ ጋር ጦርነት በከፈተበት ጊዜ ከኢትዮጵያ ሀገር መከላከያ ሰራዊት የዘረፋ
ያሳተፋቸውን ከባድ መሳሪያዎች ለማውደም የሚምዘገዘጉት ቻይና ሰራሽ ድሮኖች መነሻቸው ያሰብ ወደብ ነበር የሚሉ መረጃዎች በመራቡ መግናኛ ብዙሃን አማካኝነት በስፋት ሲዘገብ እንደነበር ይታወሳል። ለ30 አመታት በስራት ዝግጅት ውስጥ የነበረችው ኤርትራ ከሰሞኑ ደግሞ የድሮን ባለሙያዎችን ከማብቃት በተጨማሪ የመሰረተ ልማቶችንም አሟልታ በዝግጅት ላይ እንደሆነች ነው የተሰማው። ከዚህ ውጪ ከኤርትራ ጋር በተያያዘ የተነሳ የሚገኘው ሌላኛ ጉዳይ ፕሬዝዳንት ኢሳያስ አፈወርቂ አንድ የሀገሪቱን ከፍተኛ ጀነራል መኮንን አባረዋል በሚል ነው። መሰረቱን ደቡብ ሱዳን ጁባ ያደረገ አንድ ሱዳን ፖስት የተሰኘ የኦንላይን መገናኛ ብዙሃን ከሰሞኑ አንድ መረጃ ጋርቶ ነበር። መረጃው የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ባሳለፍነው የጥር ወር አንድ ከፍተኛ የጦር ጀነራል መኮንን ከስራቸው አባረዋል የሚል ነበር። እንደ ዘገባው ከሆነ አቶ ኢሳያስ እኚህን የጦር መኮንን ከስራቸው አባረሩት የኤርትራ ጦር ሰራዊት በትግራይና በአፋር ክልል ድንበር አካባቢዎች መስፈር የለበትም፣ ከሰፈረበት ቦታ ለቆ መውጣት አለበት የሚል ወታደራዊ መክንዮ በማቅረባቸው ነው ይላል። በዚህ ሐሳብ የተበሳጩት አቶ ኢሳያስም ጀነራሉ ከስራቸው እንዲባረሩ በመወሰን በምትካቸው ወጣት የጦር አመራር የተኩስ ሲሆን የሜጀር ጀነራል ማዕረግም አበርክተውላቸዋል የሚል ሀተታ ነው ያሰፈረው። የመረጃው ታማኒነት እስካሁን የተረጋገጠ ባይሆንም በርካቶች ግን ጉዳዩን እየተቀባበሉት ይገኛሉ። የኤርትራ ጦር ትግራይ ለቆ በመውጣት ወደ አወዛጋቢውና ባልጀርሱ ስምምነት ወደ አስመራ እንዲካለል ተወስኖ ወደነበረው የባድማ አካባቢ እንደተመለሰ ይታወቃል። ህወሓት በተደጋጋሚ እንደሚገልጸው ግን የኤርትራ ጦር ሰራዊት ወደ አፋር ክልል በመግባት እየወጋን ነው የሚል መግለጫ ቢያወጣም እስካሁን የተሰማ አንድም ማረጋገጫ የለም። በመሆኑም ከህወሓት ጋር ደም በመቀባት ተመሳሳይ ታሪክ ያላቸው የኤርትራ ጀነራሎች በዚህ ጉዳይ ላይ የተለያየ አቋም ይዘው ፕሬዝዳንት ኢሳያስ አፈወርቂ ጋር እስከ መጋጨት ይደርሳሉ በሚል በሱዳን ፖስት በተሰኘው የኦንላይን ሚዲያ በኩል የቀረበው ዘገባ ማረጋገጫ አልተገኘለትም። ውድ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለ ሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደውሉን